የግንቦት ሳይዘንና ታይቶ ሳይዘን ይበተናል ያምሌ አይናስ የደመና ታይቶ ሳይዘን አይበተንምና እጽዋቱ እንዲያበቡ እንዲያፈሩ እንዲራቡ ያድርጋቸዋል ሐናን ምን ብለ ፈጥራታል ድንጋይ ያድርገ ፈጥራታልን ብላ መረር ብላ አለቀ ብዙ ጊዜ እኛ ስለምንቸኩል ነው እንጂ እግዚአብሔር የጠየቅነው ነገር አያስቀርም ቦሳይቱም ቦሳ እየወለደች እስከ 6 ሲደርሱ 6ኛይቱ ጨረቃን ጨረቃ ደግሞ ፀሐይን ስትወልድ አየው ሐናኮ ያዳም በደል አለባት ይወርሳት አለባት እመቤታችን ላይ ነው ይሄ የለው ራአይ አዩ سبعين يجبوت سالتني يجبوت تكلم كريستيان الدزاس لونه ما يبريهم بزات يجمرهم بزات يجمع ماكبتون يفرس وبكله كله يا كله تايق قطره يمالك صفر قطره اللي له حبتني عليه بس يوم الدارة إكزيافير يدار بلو يسمع الدارة شتوالك ميتان من السيون يبدأ سبب سو الناتجين سيون يراه سلزي منفس كدوس كنا توما يس جمرت أبقى سنل عدما يبدل ندربات አደረገ ማለት ያለሙን ኃጢያት የሚያስወግደው ኢየሱስ ክርስቶስን እንደምትወልድ ስለሷ ሲናገሩ ስለ ክርስቶስ ጭምር ነው የሚናገሩት ነቢያት እግዚአብሔርን ደስ ካላሰኙት እድሜያቸውን በኃጢያት ከጨረሱ ሰዎች የተወለደች አይደለችም እንደውም አባ ሕርያቆስ ምሳሌ ሲያጣላት ኦድንግል ባማኑ በአምሳለ መኑን አስተማስተለች ይሏታል ሰባቱን ሰማያ ሰንጥቃ ርግብ መጣ በማይጾኗ ስታድርታ ያለ እንደውም አባቶቻችን ነገረ ክርስቶስን ለማወቅ መጀመሪያ ነገረ ማርያምን መማር ይቀድማል ይላሉ ምክንያቱም የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችንን ነው ጀምረናል በዛሬው የጥያቄዎቻችሁ መልሶች መርሃ ግብራችን የእመቤታችን ጽንሰቷን በተመለከተ አንዳንድ ሐሳቦችን እያነሳን አብረናችሁ ቆይታ የምናደርግ ይሆናል እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋበዘን እንግዲህ አባታችን በዚህ በጥያቄዎቻችሁ መልሶች መርሃ ግብራችን ተገኝተው ሰዓቱን ሰውተው ስቱዲዮአችን ስለተገኙልን በተመልካቾቻችን እንዲሁም በእማማ ሚዲያ ስም ከልብ እናመሰግናለን በቅድሚያ አብዛኛው ሰው የሚያቆት ቢሆንም ዛሬ እንግዲህ በዚህ መርሃ ግብር ላይ የሚታደሙ አዳዲስ ተመልካቾቻችን ሊኖሩ ይችላሉና በቅድሚያ ራስዎትን ያስተዋውቁልን መጋቢ አዲስ ዳንኤል አለባቸው ባላላኝ ማገለግለው በዚህ አዲስ አበባ ሀገረ ስብከት በመራፈ ቅዱሳን ኪዳነ ምሕረት በስብከት ወንጌል ኃላፊነት ነው መልካም እና መሰግናለን በቀጥታ እንግዲህ ወደ ጥያቄያችን የምናመራ ነው የሚሆነው ያው ስለመቤታችን ጽንሰቷን ስናነሳ እንግዲህ በመጀመሪያ ከትንቢቱ ነው የምንነሳውና በብሉይ ኪዳን የተነገሩ ትንቢቶችን በቅድሚያ ብንመለከት መልካም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እንግዲህ መቤታችን አምላክ ከሷ እንደሚወለድ እግዚአብሔር ያዘጋጃትናትና በብሉይ ብዙ ነቢያት ስለሷ ትንቢት ተናግረዋል ሱባኤም ቆጥረዋል ስለ መወለዷም ስለ ንጽህናዋ ስለ ቅድስናዋ ዘላለማዊት ድንግል ስለመሆኗም በብዙ መልኩ ገልጠው ተናግረዋል በመጀመሪያ ከአብርሃም ዘር ከሴይ እንደምትወለድ ነብዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ሲናገር ተወጽ በትር ምስሮ እሴይ ወይ አርግ ጽጌም ጉንዶ ከሴይ ስር በትር ተወጣለች ከበትሯ ማባባ ይወጣል ብሎ መይታችንን በትር ብሎ በመመሰል ከእሴይስር ብሎ ደግሞ ሰው መሆኗን ለመግለጥ እሴይ ሰው ነው ከእሴይስር ስላለ በትር ብሏታል እንጂ መይታችን ከአብርሃም ዘር ከእሴይ እንደምትወለድ አስቀድሞ ነብዩ ኢሳይያስ በትንቢት ተናግሯል ከሷም ደግሞ አበባ ይወጣል ብሎ ሷን ተናግሮ ዝም አላለም ከሷም ደሙን አፍሶ ስጋውን ቆርሶ ዓለሙን የሚያድነው ኢየሱስ ክርስቶስ እንደሚወለድም ትንቢት ተናግሯል በዚሁ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ስናነብ ወይ ወረደ እግዚአብሔር ወስተ ምድረ ግብጽ ተጽኖ ዲበደመና ቀሊል ጌታችን ኢየሱስ ክርስቶስ በፈጣን ደመና ተጭኖ ወደ ምድረ ግብጽ ወደ ግብጽ ምድር ይወርዳል ብሎ እመቤታችንን ደመና በማለት በምሳሌ ገልጦ በትንቢት ተናግሮላታል እመቤታችን ደመና ልጇን ኢየሱስ ክርስቶስን ደግሞ ዝናም በማለት ማየ ዝናም ይሄንን ቅዱስ ኤፍሬምን በረቡዕ ውዳሴ ማርያም ተርጉሞታል አንት ዘባማን ደመና ታስተራይክ ለነ ማየዝናም ወነተኛ ዝናምን ቋጥራ ኢዛይ ተገኘች ደመና አንቺ ነሽ ብሎ ዳውም መተርጉማኑ የግንቦት ሰኔ ደመና ታይቶ ሳይዘንም ይበተናል የሐምሌ ነሐሴ ደመና ታይቶ ሳይዘንም አይበተንምና የሐምሌ ነሐሴ ደመና ብሏታል መይታችንና ደመና ማለትም ተናግረዋታል ማለት ነው ድንግልም ብሎ ተናግሮላታል ነብዩ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ተጸንሶ ተወልዶ ወልዶት ሰሚዮ ስሙ አማኑኤል ኖ ድንግል በድንግልና ጸንሳ በድንግልና ተወልዳለች ስሙንም አማኑኤል ትለዋለች ይላል አሁን እዚህ ላይ ድንግል የምትወለደው እቺ ከሴስር የምትወለደው ድንግልናት ነው ይላል በድንግልና የምትኖር መሆኗንም ጭምር ከሴስርቶ የተወለደችዋ ደመና ብሎ ይመሰላት ሷ ደግሞ ምንድናት አለ ድንግልናት በድንግልና አምላክን ጸንሳ ተወልዳለች ስሙን አማኑኤል ትለዋለች ብሎ ስለ ድንግልናዋም ተናግሮላታል ከሴይዘር እንደምትወለድም ተናግሮላታል በደመና መስሎ እንግዲህ ደመና ለምድር በረከትን ይዞ የሚመጣ ነው ዝናምን ይዞ የሚመጣ ነው መይታችን ደግሞ በደመና የተመሰለችበት ምክንያት ዝናመ ምረት የምረት ዝናም የተባለ ለዓለም ሁሉ ምረትን የሚሰጠው የዓለሙን ኃጢያት የሚያስወግደው ኢየሱስ ክርስቶስን እንደምትወልድ ስለስፋ ሲናገሩ ስለ ክርስቶስ ጭምር ነው የሚናገሩት ነቢያት በግልጥ እሷን በተመለከተ የተነገረ ነው ነብዩ ሕዝቅኤልም ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ስናነብ ወርኢኮ ሀተ በመስራቅ ህቱም ባቢይ አልቦ ዘቦ አዘን በለግዚያያላን በአውስት የታወጻ እነሆ ወደ መስራቅ ተመልከታ ላይ መልአኩ ይላል የሰው ልጅ ወደ መስራቅ ተመልከተ በዚያም የተዘጋጅ በሯ የተቆለፈች ቤት አየሁና ቀይ ጎልማሳ አፋውን ማለት ሰይፉን እንደታጠቀ ሳይከፍት ገብቶ ሳይከፍት ወጣ ይላል ይህ በግልጥ የነገሩን ነው በስውር ሲነገሩን ደግሞ ሙሴም በዘፍጥረት ምዕራፍ 1 ላይ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል ሰማይ ብሎ ሰባቱን ሰማይ አጠቅልሎ ነው እንደሸማ አጠቅልሎ እንደወርቃን ከብሎ ይሉታል አባቶቻችን የነገረን አንድ ሰማይ ብቻ አይደለም ያለው ብዙ ሰማያት ለመኖራቸው ዳዊትም ሰማያት የነገራ ስብሐተ እግዚአብሔር ሰማያት የእግዚአብሔርን ክብር ይናገራሉ ብሎ ሰባት መሆናቸውን ይነግረናልና ነብዩ ሙሴ ግን ጠቅልሎ ነው የሚነግረን ወምድርን ተነብር ራቃ ምድርም ባዶዋን ነበረች ማለት ምንም ተክል አልነበራት እና ይሄንን በትርጓሚያችን አባቶቻችን ምድር የተባለች እመቤታችን ናት ባዶዋን ነበረች ማለት ድንግል ነበረች በለተሰሉስ ለታብቆል ምድር ዘራ ወሐመል ማለት ዘይዘራ በበዘሮ በጽዮ በበፍሬው ወባምሳሊሁ በየነገዱ ቡቃ እጽዋትንም አዝሬትንም አትክልትንም ታብቅል ብሎ ሳይናገር ምድር ምንድን ነበርሽ ባዶ ነበርች ስለዚህ ምድር የተባለች እመቤታችን ናት ቅዱስ ኤፍሬምም ተርጉሞ በማክሰኞ ውዳሴ ማርያም ነግሮናል ንጹህ እርሻ ዘር ያልወደቀባት ንጹህ እርሻ ብሏታል አንቲዩቱ ገራይት ዘይተዘራ ውስጥ የታዘር ዘር ያልተጸራባት ገበሬ ያልጻረባት ያልጋረባት ንጹህ እርሻ ብሎ መይታችን ይነግረናልና በተለያየ ምሳሌ ማለት ነው እንግዲህ በተለያየ ምሳሌ ንጹህ እርሻ በማለት ዘር ያልተዘራባት መሬት በማለት አዳራሽ ብሎ ደግሞ የነገረን ኖህ ነው በሴማ አዳራሽ እግዚአብሔር ይደር ብሎ የሴማ አዳራሽ የተባለች እመቤታችን ናት አባ ያዕቆብ ተርጉሞ ነግሮናል ጽርንጽት የንጽት አዳራሽ መሆኗል ማለት ነው ስለዚህ ነቢያት በብሉይ ኪዳን አበውም ጭምር ነቢያት ብቻ ሳይሆኑ አበውም እነ ኖህ እነ ሴም እነ አብርሃም እነ ይስሐቅ እነ ያዕቆብ ሌሎችም አበው ነቢያት ሁሉ ስለመቤታችን በተለያየ ምሳሌ በተለያየ አነጋገር ስለመቤታችን ብዙ ተናግሯል አሁን የተጠቀስናቸው ሁሉ ነብዩ እግዚአብሔር ዳዊትና ጠቢቡ ሰሎሞን ስለመቤታችን አብዝተው ተናግሯል በመዝሙር 44 ላይ ስሚ ወለቴ ወርኢ ዋጽሚ ዝነኪ ልጅይ ስሚ ራስሽና ዘንቢ ጆሮሽንም ቀቅረሽኔን ስሚኝ ርስይ ህዝበኪ ወቤታውኪ ያባትሽን ቤትና ህዝብሽን እርሺ እስመፈተወ ንጉስ ስነኪ ንጉስ ደምግባትሽን ደምግባት ማለት እዚህ ላይ ለመይታችን ንጽህና ያባትሽን ቤት እርሺ ደምግባትሽን ወዷልና ሲላት እግዚአብሔር ካንቺ ሊወለድ ንጽህናሽን ቅድስናሽን ድንግልናሽን ወዷልና ብሎ ገና ሳትወለድ በንጽህና በቅድስና በድንግልና አጊጣ የምትወለድና ከርሷም ክርስቶስ እንደሚወለድ የተናግሮላታል ነብዩ እግዚአብሔር ቅዱስ ዳዊት ማለት ነው بمزمور 86 لايم እንዲሁ ይናገራል ምን ጽዮን ይብለሰብ ሰው እናታችን ጽዮን ይላል ይላል የዳዊት ከተማ ጽዮን ትባላለች መጠጊያ አምባ ማለት ስለሆነ እዚህ ላይ ግን ሰው እናታችን ጽዮን ይላል በውስጧም ሰው ተወለደ ነው የሚለን ወብሲ ተወልደ በውስጤታ በውስጧም ሰው ተወለደ እንደውም አባ ሕርያቆስ ምሳሌ ሲያጣላት ኦድን ግልባማኑ በአምሳለ መኑን አስተማስተለች ይሏታል ማን በመሰለው ማን በተመሰለበት እንመስልሻለን ሲል ምሳሌ ያጥቷላት ማለት ነውና በተቻላቸው ልክ አባውም ነቢያትም የብሉይ ነገስታትም ስለነቢታችን መወለድ እንደም አባቶቻችን ነገረ ክርስቶስን ለማወቅ መጀመሪያ ነገረ ማርያምን መማር ይቀድማል ይላሉ ምክንያቱም ጌታችን ኢየሱስ ክርስቶስ የተወለደውን ልደት እንዴት ነው ብሎ ለመረዳት በመጀመሪያ ነገረ ማርያምን እንማራለና ነቢያትም አስቀድመው የሚነግሩን የነቢታችንን ነገር በተለያየ መልክ ነው የመሰሉ የነገሩና በብሉይ ኪዳን ስለነቢታችን ያልተነገረበት ክፍል የለም ማለት ይቀላል ማለት ነው ያው ከዚህ ጋር ተያይዞም እንዲሁም ደግሞ በአዲስ ኪዳን የተነገረላ ስለነቢታችን ብዙ ይኖራልና ከዛም የተወሰነውን ብንመለከት መልካም እንግዲህ በብሉይ እንደተነገረ ብሉይ ትንቢት ነው አዲስ ኪዳን ደግሞ ትርጉም ነው ብሉይ ጥላ ነው አዲስ ኪዳን አካል ነው ብሉይ ኪዳን መሰረት ነው ሁለቱ ከተለያዩ ምሉነት የለውም ከብሉይ ኪዳን ዘፍጥረት ምዕራፍ 3 ላይ የሰው ልጅ ውድቀት ይጀምራል የሰው ልጅ ድነት ደግሞ የሚጠቃለለው በራእይ ዮሐንስ ምዕራፍ 21 ላይ ባለው በዛ የወዛፍ የሚለው ነው በመጀመሪያ ለነቢያት ሁሉ መሰረታቸው ዘፍጥረት ምዕራፍ 3 ላይ ያለው የተስፋ ቃል ነው ከሴቲቱ የሚወለደው የባቡን ራስ ይቀጠቅጣል ሴት የተባለች እመቤታችን ናት ሴት ሚለውን ቀጥታ ደግሞ ሲተረጉምልን ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ዋማ ተፈጸመ እድሜው ፈነው እግዚአብሔር ወልዶ ተወልደን በሴት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድ ልጁን ላከ ከሴትም ተወለደ ወገብረ በሕገ ኦሪት ሕገ ኦሪትንም ፈጸመ ብሎ ይነገራል ስለዚህ ሴት የተባለችው እመቤታችን ናትና ከሴቲቱ የሚወለደው የባቡን ራስ ይቀጠቅጣል ተብሎ ከርግማኑ ጋራ ተስፋውም ተነገራቸው ለአዳምና ለሔዋን ይሄን የተናገረው እግዚአብሔር ነው እግዚአብሔር የተናገረውን ተስፋ ይዘው ነው እንግዲህ ነቢያትም አበውም የብሉይ ነገስታት እነ ዳዊት እነ ሰሎሞንም ስለእመቤታችን አመልተው አስፍተው የተናገሩ ማለት ነው ወደ አዲስ ኪዳን ስንመጣ በዛ የተነገረው ተስፋ የተነገረው ትንቢት የተቆጠረው ተስፋ ሁሉ ተፈጸመና አዲስ ኪዳን ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ስንመጣ እመቤታችን እናገኛታለን ከቁጥር 18 ስንጀምር ከጌታ ጋር ነው በአዲስ ኪዳን እንግዲህ ልደቱን ጨምሮ ስለሚነግረን ወለእግዚእነ ኢየሱስ ክርስቶስ ከመዘውቱ ልደቱ ምዕራፍ የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የጌታችን ኢየሱስ ክርስቶስ ልደቱ ግን እንዲህ ነበር ይላል ግን ያለበት ያፈረሰበት ምክንያቱ ለምንድነው የአባውን ልደት ሲቆጥር መጣ አብርሃም ይስሐቅን ወለደ ይስሐቅ ያዕቆብን ወለደ ያዕቆብ ይሁዳና ወንድሞቹን ወለደ ይሁዳም ከተማር ፋሬስና ዛራን ወለደ ዛራ ኤስሮምን እንዲያለ አራምን ይያለ ወረደና መይታችን ላይ ሲደርስ ወለእግዚእነ ኢየሱስ ክርስቶስ ከመዘውቱ ልደቱ የጌታችን ኢየሱስ ክርስቶስ ልደቱ ግን እንዲህ ነው ወሶበተ ፍረት እሙ ማርያም ለዮሴፍ ዘይትን ይትቃረቡ ተረክ በጽንስተ እመንፈስ ቅዱስ እመቤታችን ቅድስት ድንግል ማርያም ለዮሴፍ እንዲተጠብቃት በተሰጠች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች በመንፈስ ቅዱስ ማለት በመንፈስ ቅዱስ ሥራ በግብረ መንፈስ ቅዱስ ያለ ወንድ ዘር በንጽህና በቅድስና በድንግልና ሳለች ጸንሳ ተገኘች ብሎ ተጸነሰች ተወለደች ስለዚህ ከልደቱ ከጌታችን ከኢየሱስ ክርስቶስ ከልደቱ ጋር ያያያዘ ነው ሐዲስ ኪዳን የሚነግረንና ከዚሁ ጋር ያይዘው ብሉይ ኪዳንንም ሐዲስ ኪዳንንም ደግሞ ሊቃውንት እየተረጎሙ ነግረውናል መነሻቸው መሐሌ መነሻን ያደረጉ ሌሎችንም የነቢያት መጻሕፍት መነሻ ያደረጉ እመቤታችን ስለመወለዷ ስለመጸነሷ ሲነግረን ሊቁ ሳይሮስ መንፈስ ቅዱስ አቀባ እንከርሰ እማ ይላል መንፈስ ቅዱስ ከናቷ ማይፀን ጀምሮ ተጠበቃት ብሎ እመቤታችን ከናቷ ማይፀን ጀምሮ የተጠበቀች ለእግዚአብሔር የተዘጋጀች መሆኗንም ይነግረናልና ብሉይ ኪዳን በብሉይ ኪዳን የተነገረው በአዲስ ኪዳን ሆነ ተፈጸመ ፍጻሜውን ስለሆነ የሚያሳይ በዚያኛው ትወለዳለች አምላክን ትወልዳለች የተባለው ደግሞ በአዲስ ኪዳን ተወለደች አምላክን ወለደች ይያሉ أبزت هونا كرونا ليلي كأنتون داود مج أرشابرن ليلو تشكارابن نيوتورنا. ملكا ليلو يوصل لما بيتأشن سنسات سنانسا يا ما بيتأشن يزر حرقن ما ساتي قبل تبلو التسوال يا هنانا يا كدوس يا كيب سئلة أشون من نبرة عندهم دعمو سنسات عن عندت تجلت اللاتو تان لنجراتو شاله عندت استقبلوت يميلون تنحساوش عيزن بالملكات. ملكا من قدي مبيتاچين يتولدچو بسلت ነው በመጽሐፍ ቅዱስ በነገራችን ላይ ብዙ አባቶች እናቶች ልጅ በማጣት ተፈትነዋል እና የተወለዱት ደግሞ ከተፈተኑ በኋላ የሚወለዱት ልጆች እግዚአብሔር የሚከብርባቸው እግዚአብሔርን የሚያከብሩ ልዩ ልዩ ልጆች ናቸው የተወለዱ እንደው ደምታችን መንደርደሪያ እንዲሆነን سهران ما يتنشلال عنده زتنا مسكين ولا تدرس رجال نبرات بزفترة مسافة مرا فصرة من تلاي تصفون دم الناجينيو سلاسي بأبراهام بيتادرو إنه مست سارة لجتول دالش بالجزء سارة لما من توات تسك نبرة إننا كبوت زمن بوهلا يتولد ويساق للنسوم تصفي هنا إخزيابير نميا كبر إخزيابير كبر بيت لجنة يتولد هنا مسامويل يسامويل النات بمصحف سامويل مرافلات كتران دلائي من ناقينيات يسامويل النات دوم اندي بقزيابير كف كفالة بلا سلطانوا كبرا بقزيابير كف اندالي تناقرتش النات لجال نبراتم طابي توا ستول دسوال جبال ماتاتوات هازن تقورا قور نبرنا كبزو زمن بوحالا يقينيتشو لج سامويل اقين اقزيابير يكبر بات اقزيابير نميا كبر كاهنو ساو كاهنو إلي يالله كاهنو إلي يالله لساموئيل إخزيابير تقلتو ساموئيل ساموئيل بلو سوست جزيان ناقرو ليج ولدان ليج ليلوچنم يسوم سونين النات بنا انديو مكاني نبارج بنبيو بإلسا أما كاينت سألي ولاچو اندوم تنويتنا قرلاچو يتولدنا سومسون النزي በመክነት የነበሩ እናቶች መካን ሆነው የቆዩ እናቶች የሚወልዷቸው ልጆች ሁሉ ደሞ መጽሐፍ ቅዱስ ስናይ ወደ ገድላትንም ስናይ እንደናቡነ ዜና ማርቆስ እንደናቡነ ተክለ ሃይማኖት ያሉትን ስናያቸው ነው ሁሉ እናቶቻቸው በመክነት የቆዩ ከእግዚአብሔር ጋራ በእምነታቸው ጸንተው እሱን ሲጠይቁ የነበሩ ስለነበሩ የተገኙ ናቸው እና ወደ እመቤታችን ስንመጣ ልክ እንደዚህ ሁሉ እመቤታችንም ያቄምና እናቷ ሃና በመክነት ነበር የሚኖሩት መክነታቸው ደግሞ የሚገርመው ቅድማያቶቻቸው ነው ከቅድማያቶቻቸው ቴክታ ጳጥሪቃ ይባላሉ ጳጥሪቃ እና ቴክታ ይባላሉ ጳጥሪቃ ወንዳያቷ ነው ቅድማያቷ ማለት ነው ቴክታ ቅድማያት ነች ሴት ቅድማያቷ ናት እና እነሱም ልጅ አልነበራቸው እጅግ ባለ ሀብቶች ናቸው ሀብታቸው ተሰፍሮ ተቆጥሮ አይታወቅም ወርቁን ብሩን ለመቁጠር ስለሚከብዳቸው ብዙ ስለሆነ የእንስሳቱ የቀንድ ከርት የሚባሉት ላሙ በሬው በጣም ብዙ ስለሆነ ወርቁን ያሰሩ ከብቶቹ ቀንዳቸው ላይ ያደርጉት ነበርና ይህን ይሃል አቅርንተ ብሩር ይህን ይሃል አቅርንተ ወርቅ እየተባለ ወርቁን የሚቆጥሩት በከብቱ ቀንድ ልክ ነበር በጣም ባለ ሀብቶች ስለነበሩ የእመቤታችን ቅድማያቶች ማለት ነው እና እነሱ ግን ምን አልነበራቸውም ልጅ አልነበራቸው ከለታት አንድ ቀን ፓትሪካ ወደ ቤተ መዛግብት ገብቶ የሀብቱን ብዛት አየ ወርቁን ብሩን ከዛላሙን በጉን የበሬውን ብዛት የገመሩን ብዛት የጋማ ከብቱን ይፈራሱ በቅሎ ሁሉ ያ ሁሉ ተቆጥሮ የሚያልቅ ስፍር ቁጥር የሌለው ሀብት ነው ያላቸው እና ለሚስቱ ለባለቤቱ ለቴክታ ሀብት መኖሩ ልጅ ሊወርሰው አልነበረም ግን ልጅ የለንም ማለት እና የልጅማ ነገር እንዴት ነው እንዴት አውቃለሁ እግዚአብሔር ሲሰጥ ነው እንጂ በላሷም ወደ እግዚአብሔርና መልከታለችው ወደ እግዚአብሔር አመለከቱ እግዚአብሔር ልመናቸውን ሰምቶ ከለታት አንድ ቀን በራእይ ቴክታ ነጭ እንቦሳ ከማይጸኗ ስትወጣየች እንቦሳይቱ እንቦሳ እንቦሳይቱ እንቦሳ ስድስተኛይቱ ፀሐይ ጨረቃን ጨረቃ ደግሞ ፀሐይን ስትወልዳየች ቴክታ ይሄንን ለባሏ ነገረችው አረከማይጤነ ነጭ እንቦሳ ስትወጣየውኝ እና እንቦሳይቱም ቦሳ እንቦሳይቱም ቦሳ እየወለደች እስከ 6 ሲደርሱ ስድስተኛይቱ ጨረቃን ጨረቃ ደግሞ ፀሐይን ስትወልዳየውኝ ينن مندنو بلو بزمناتشو هلم ترغوامي سلنبر هيدسكي نغر بلا لاكچو يدو لهلم ترغوامي سنغرو دغاغ لجوج تولدالاچو አላቸው የጨረቃይን ፀሐይ ነገርስ ብሎ ሲጠይቀው አልተገለጠልኝም አልተገለጠ ጊዜ ግለጠው ተባለ እንግዲህ ጨረቃ መይታችን ፀሐይ ጌታችን ኢየሱስ ክርስቶስ ነበርና ለመፈክር ለህልም ተርጓሚው ግን አልተገለጠልም ብቻ ግን ደጋግ ልጆች ተወልዳላችሁ አለው ከዚህ በኋላ ወዲያው ወለዱ እና በልመና በስለት ያገኘዋት ነው ሲሉ ሄኤሚን አሏት ይላል ዘበስለቲ ረከብኩ በልመና እግዚአብሔርን በመጠየቅ ያገኙዋት ነው ሲሉ ከዚህ በኋላ ሄኤሚን ዴርዴን ቶናህ ሲካር ሄርሜላ ሃናን ወለደች ሃና የእመቤታችን እናት ናት ሃናን ከቤተ መንግስት ለተወለደ ኢያቄም ለተባለ ደግ ሰው አጋቧት ከዚህ በኋላ ኢያቄምም ደግ ነው ሃናም ቅድስት ናት ሁለቱም እግዚአብሔርን የሚያከብሩ በኦሪት ሕገ እግዚአብሔርን ጠብቀው እንደ ቅዱስ ዘካርያስና እንደ ቅዱስ ኤልሳቤጥ የሚኖሩ እናትና አባት ናቸው ነገር ግን ሀብት አልነበራቸው በዚያው ላይ ደግሞ መካኖች ሆኑ እና በዚህ ጊዜ ነው እንግዲህ በብዙ ልመና እግዚአብሔርን ጠየቁ እንደውም ወደ ቤተ እግዚአብሔር ሃና ደርሳ ስትመጣ ርግቦች ከገላግልቶቻቸው ጋራ ሲጫወቱ ስታይ ሁሉን ሁለት አድርገ ፈጥረዋል እንስሳቱ አራዊቱ አይዋፋቱ ከዚያም አልፎ እጽዋቱ እንዲያበቡ እንዲያፈሩ እንዲራቡ ያድርጋቸዋል ሃናን ምን ብለ ፈጥራታል ድንጋይ አድርገ ፈጥራታልን ብላ መረር ብላ አለቀሰች ሌላው ያቄምም እንደዚሁ አንድ ቀን ብዙ መስዋዕት ይዞ ወደ ቤተ እግዚአብሔር ሄደ ከዛ መስዋዕቱን የመካን መስዋዕት እግዚአብሔር አይቀበልም ብለው ከለከሉት አንቀበልም ማለት ኦሪቱ መካን የሆኑትን መስዋዕታቸውን አይቀበሉም ነበር ምክንያት የኃጢያት ነው ተብሎ ይታመን ስለነበረ እና አንቀበልም ሲሉት ይሁሉ ባዝናዝን ባናለስ አይደለም ልጅ በማጣታችን እንዲሁም ደግሞ መስዋዕታችን ተቀባይነት እንኳን በካይናቱ ያጣው ብሎ እሱም በራሱ ምርር ብሎ አለቀሰ በዚህ ሌሊት እሱም ራአያየ ሃናም ራአይቷ አደረ እግዚአብሔር ጸሎታቸውን ሰማ ማለት ነው ብዙ ጊዜ እኛ ስለምንቸኩል ነው እንጂ እግዚአብሔር የጠየቅነውን ነገር አያስቀርብን ከኛ ችኮላ መኖር የለበትም እያንዳንዱን ነገር ለእግዚአብሔር ማቅረብ አለብን ያጣነውን ነገር ሁሉ ለሱ ከነገር ንሱ ይሰጣናል ስለዚህ ሃናና ያቄም በማልቀሳቸው በማንባታቸው ራእይ አዩ እሱ በራቸው ላይ ግቢያቸው ላይ የደረቀች ዛፍ ነበረች እሷ ለምልማ አፍርታ ያገሩ ሰው ሁሉ ከምስራቅ እስከ ምዕራብ ከሰሜን እስከ ደብ ያለ ህዝብ ተሰብስቦ ፍሬዋን ሲመግብ ያያል በራእይ ሃና ደግሞ ለራሷ ደግሞ ራእይ አየች ከሰባቱን ሰማያት ከሰማይ ሰማያት ማለት ነው ሰባቱን ሰማያት ሰንጥቃ ርግብ መጣ በማይጸኗ ስታድር ታያለች በጆሮዋ ገብታ በማይጸኗ ስታድር ሌላው ደግሞ ለእሷ የብርሃን መቀነት ሲያስታጥቋት ለባሏ ደግሞ ለያቄም የብርሃን መቋሚያ የብርሃን ጸምር ሲሰጡት አየችና ይሄን ሲነጋ ነገረችው ረኔም እንጂ አይቻላት ራያቸውን እሱም ያየውን እሷም ያየውን ተነጋገሩና እንግዲህ እግዚአብሔር ደግ ልጅ ሊሰጠን ነው ማለት ነው ብለው በንጽህና ለቅድስና መሰንበት አለብን ብለው ራሳቸውን በንጽህና ጠብቁ መኝታ ሁሉ ለይተው ማለት ከዛ ነሐሴ 7 ቀን መልአኩ ቅዱስ ገብርኤል ተገልጦ በራእይ ለኢያቄምም ለእመቤታችንም ዓለም ሁሉ የሚከብርባት ሰማዩን ምድሩን የፈጠረውን የምትወልድ ደግ ልጅ ተወልዳላችሁና በግብረ ስጋ ተዋወቁ አላቸው ከዚያ በኋላ አብረው ተኙ ማን ተጸነሰች የዓለም ህዝብ ለሷ መጠኗ እንኳን ሊሆን የማይችል ሰማዩን ምድሩን ለመውለድ የተዘጋጀች ንጽሕት ዘር ቅድስት ዘር ድንግል በድንግልና ጸንታ የምትኖር እመቤታችን ነሐሴ 7 ቀን በብስራተ መልአክ በቅዱስ ገብርኤል ብስራት በብዙ ጸሎትና ልመና ተጸነሰች እንግዲህ እመቤታችን ጽንሰቷን ከዚህ በኋላ ምናላ ባህር ያቆስ ኦ ድንግል አኮ በፍቶተ ደነስ ዘተጸነስኪ አላ በሩካቤ ዘበግ እማሃና ወኢያቄም ተወለድኪ ድንግል ወይ እንደ ሌሎች ሰዎች በልተው ጠጥተው በዋዛ በፈዛዛ እንደው ጥጋባቸውን ለመወጣት ባደረጉት የፈቲው ጽነት የተጸነሰ አይደለሽም በሕግ በሆነ በሩካቤ ካናና ከያቄም ተወለድሽ ይላታል አሁን እዚህ ላይ ራእይ አዩ ሱባኤ ነው የገቡት ጸሎት ነው የገቡት ትክክለኛ ክርስቲያን እንደዛ ስለሆነ ማለት ነው ራእዩን አስከበሩ እግዚአብሔር መልአኩን ልኮ እንደሚወልዱ ነገራቸው እመቤታችን አመጣጧ ከወዲያ ነብዩ ኢሳይያስ በትንቢት እንደነገረን ከሴይስር ከአብርሃም ዘር የተወለደች የዳዊት ዘር የሆነች የሶሎሞን ዘር የሆነች የደጋጉ አባቶች የደጋጉ ነገስታት እንዲሁም ደግሞ በጸሎትና በሱባኤ የተገኘች ያን ብቻ አይደለም በመልአክ ብስራትም የተገኘች ናት አንድ አንድ ጊዜ በመጽሐፍ ቅዱስ ላይ ስላልተጻፈ ሞኞች ሰዎች እንደ መልአኩ ቅዱስ ገብርኤል አናና ያቂያምን አልነገራቸው ብሎም ይወሩ ይኖራሉ ለሶምሶን እናት መጥቶ መልአኩ የተናገረ ለያቂም ሳይነገር እንዴት ይቀራል ብሎ አይምሮን አለማሳመን ማለት ነው አይምሮአችን የመሸከም የመቀበል አቅሙ አናሳ ስለሆነና የኛ ብቃ ስለሌለን ነው እንጂ ማንረዳው ለሶምሶን እናት ልጅወልጃለሽ ጸጉሩ ላይ ምላጭ እንዳያርፍበት የማይገባ ምግብ እንዳይመገብ ብሎ መልአኩ ነግሯታል ይሄንን በመጻፈ መጻፍን ተጽፎ እናገኘዋለን ይሄንን ያመነ እመቤታችን ያምላክ እናት ምትሆነው አንኩ ነው አምላክ ከሷም ይወለደው እመቤታችን ቅድስት ድንግል ማርያም በመስራተ መልአክ ነው የተወለደችው ሲባል መጽሐፍ ቅዱስ ላይ ይታለ እንዴ መጽሐፍ ቅዱስ ላይ ሁሉ ተጽፋ ይያዝም መጽሐፍ ቅዱስ ላይ እኮ ዮሐንስ እንደነገረን ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ አምናችሁ ሕይወት እንዲሆንላችሁ ተጻፈ እንጂ ሁሉንም መጽሐፍ ቅዱስ ላይ ሊካተት የሚገባውን ሁሉን አልጻፈንም ነው ያለ ዓለም በራሱ አይበቃውም ብንጽፈው ነው ያለና የእመቤታችንንም አብሮ ቢካተት ነው መጽሐፍ ቅዱስን ማን ጽፎ ይዘልቀዋል ስለዚህ በታሪክ የተቀመጡትንም ታሪክም አንድ የመጽሐፍ ቅዱስ አካል ስለሆነ እመቤታችን የተወለደችው በብስራተ መልአክ በጸሎት በሱባኤ እንዲሁም በብዙ መካን ሆነው ከቆዩ በኋላ እንደሌሎቹ የተወለደች ነውና የጽንሷ ነገር እንደዚህ ነው እመቤታችን ለማለት ነው መልካም እጅግ ሰፋ ያለ ማብራሪያ ነው ሰጥቶልን መምህር ከልብ ነው እናመሰግነው ሌላው ቅዱስ ያሬድ ስለ እመቤታችን ሲናገር አንጽቶ ቀድሶ በርሷ ላይ አደረ ይላልና ይህ ምን ማለት ነው ከዚህ ጋር አንድ ላይ ያያይዙ ቢመልሱልን ምለው የውርስ ኃጢያት እመቤታችን እንደሌለባት ቤተክርስቲያናችን አስፍታ አምልታት እናገራለችና ይሄንን ደግሞ የውርስ ኃጢያት የቆመው ማን ጋር ነው ሃንና ጋር ነው እመቤታችን ጋር ነው የሚለውን ቢያብራሩልን መልካም እንግዲህ ቅዱስ ያሬድ ስለመይታችን አብዝቶ ዘምሯል በረከቱ ይደርብንና እሱ ያልዘመረለት ብዙ ከሱ በኋላ የተነሱ ቅዱሳንን ጻድቃን ካልሆኑ በስተቀር እሱ ለሁሉም ዘምሮላቸዋል በድጎ ማለት ነው እና በዚህ ላይ ስለመይታችን ሰፋ አድርጎ ነው የሚዘምረው በአብዛኛው ድጓው የሚይዘው እንደም በሰፊው የመይታችንና የጌታ የዮሐንስና የነዘካርያስና ኤልሳቤጥ መጽሐፍ ቅዱስም ላይ እነዚህ ሰፋ ብሎ እንደተቀመጠው ሁሉ በድጓም እንደዚህ ነው ያለው እና ስለመይታችን አንጽዮኪያ እሷን አንጽቶ ቀድሶኪያ እሷን አክብሮ በሷ ላይ ያደረ ሲል ገና በእናቷ ማህፀን ሳለች አንጽቶ ቀድሶ አክብሮ ፈጠራት ማለት ነው ትርጉም እንጂ ከተወለደች በኋላ ያ የውርስ ኃጢያት ኖሮባት ኋላ አንጽቶ ቀድሶ አደረባት ማለት አይደለም ለዚህ ደግሞ መነሻችን ምን ይላል ሊቁ በሃይማኖት አበው መንፈስ ቅዱስ አቀባ እምከርሰማ መንፈስ ቅዱስ ከናቷ ማይፀን ጀምሮ ጠበቃት ይላል ይሄ ማለት ምን ማለት ነው ያ አዳማዊ በደል ውርስ ኃጢያት ምን ነው ያዳም በደል አይደለ ያዳም ኃጢያት ያ ያዳም በደል ወደ እመቤታችን እንዳይተላለፍ አድርጎ አንጽቶ ቀድሶ ፈጠራት ይለናል ቅዱስ ያሬድ ሊቁም መንፈስ ቅዱስ አቀባ እምከርሰማ ከናቷ ማይፀን ጀምሮ መንፈስ ቅዱስ ጠበቃት እንዴት ነው ጠበቃት ሲል መንፈስ ቅዱስ የጠበቃት ከምንድን ነው ሲባል ያዳም በደል እንዳያልፍባት አደረገ አንደኛ ሁለተኛ ደግሞ በንጽህና በቅድስና በድንግልና እንድትኖር አደረጋት በኋላ ደግሞ በሶስተኛ ደረጃ ያለ ዘራቢሲ ያለ ወንድ ዘር ነው ያለ ተፈቶ ማይፀን ነው ድንግልናዋ ሳይወገድ ነው ስለዚህ መንፈስ ቅዱስ ከናቷ ማይፀን ጀምሮ ጠበቃት ስንል አዳማዊ በደል እንዳያድርባት አደረገ ማለት ነው ሐናኮ ያዳም በደል አለባት የውርስ ኃጢያት አለባት እመቤታችን ላይ ነው የሌለው እንደውም ይሄንን ምን ይለዋል ሊቁ እምጽቡር ጽሩየ ገብራ ከጭቃው ጽቡር አድርጎ ፈጠራት ወርቅ አደረጋት ማለት ነው ጽሩይ ማለት እንቁ ማለት ነው ጽቡር ማለት ደግሞ ጭቃ ማለት ነው አሁን ወርቅን ጭቃው ላይ ብናደርገው ስናነሳው ጭቃው ይዙት አይነሳም ስጋዋን ንጹህ አድርጎ ቀድሶ አክብሮ ከሌሎቹ ፍጥረታቱን ልዩ አድርጎ ፈጠራት ለምን እንዲያደረገበት ከርሷ ስለሚወለድ እርሷ የውርስ ኃጢያት አለባት ማለት ጌታችን ኢየሱስ ክርስቶስን ክብር ይግባውና መሳደብ ነው ከኃጢያት አለበት ማለት ነው سلازي إسوان نسوا درجون. جن كدوسي هاري كوينه نشارل ميالا. أزيو ميتاچن دقوالي نهيني تناقرو. أزيو دم ميتاچن دقوالي منيلال. ماريا مستة هاتم تكات استكرسول عدام كم بهيريس عدا. ماريا مسالة. ماريا مجين كأكر مجمرو بعدام هاد وست اندنچن كتابرانة بريلا. كدوسي هاري دمو منشوا مساف كدوسناو. بمهالي مالي مرافعات كترسات تلاي. عليك النور وإي منتني ليليكي. بانشلي من نور نك أفعل اللبش ميلاتان طيبو سلومون إيه مال من مالنو عدم يبدل اللبش ليلام يسويتشو بسيتوتشلا يميتايون يجرهول يلبش يام بتشارلهم إمكان إيه يكرنا يمي بروت نيمي تاتوت ميتاچنا جيتاچ خصوص يمي بروت نيمي تاتوت كسرنا تاتشوا على تسمانتو ينورنا برنجي إندسوولو عفا أيوة من البرة كذي كلنا أجزاء تبقات لمن من الآن አዳም በገነት 7 ዓመት ሲቆይ ይሄ ሁሉ አልነበረበት ንጹህ ነው መይታችንም ልክ አዳም በገነት 7 ዓመት የቆየውን እንደዛ ነው የሆነችው ነቢያት ሁሉ ስለ ንጽህናዋ ስለ ቅድስናዋ ስለ ድንግልናዋ አዳማዊ በደል እንደሌለባት በሚገባ ተናግረውላታልና ቅዱስ ያሬድ ይሄንን ለማስረዳት እንጂ ኑሮባት አነጻት ኑሮባት ቅደሳት ለማለት አይደለም መልካም ከልብና መሰግናለን አባታችን መሰረቶቿ የተቀደሱ ተራሮች ናቸው ይላል ቅዱስ ዳዊትና ይህ ምን ማለት ነው ያው ትርጓሜውን ቢነግሩንና እንዲሁም ደግሞ ተራሮቿስ የተባሉት እናማን ናቸው የሚሉትን አብረው ቢመልሱልን መልካም መሰረቶቿ የተቀደሱ ተራሮች ናቸው ሲል መሰረት ሳይኖር ግድግዳ አይኖርም ጣሪያ አይኖርም የእምነታችን ደግሞ መሰረቶቿ የተቀደሱ ተራሮች ናቸው ሲል ተራሮች ብሎ ሲገልጣቸው ታላላቆች መሆናቸው ነው እንጂ ሰዎች ናቸው መሰረት በብዙ አይነት ነው የሚተረጎመው ይሄን ጻ መሰረት ይባላል ለሰው ሲሆን ደግሞ መገኛ ይሄንን ከነብዩ ሉል ኢሳይያስ ምዕራፍ 11 ቁጥር 1 ላይ የተቀስኩት ጋር ማያያዝ እንችላለን ከሴይስር በትር ተወጣለች አይደል ያለን ስለዚህ መሰረት ስሩ ላንድ ዛፍ ስሩ መሰረቱ ነው ላንድ ቤትም ለተራራውም ስሩ ምኑ ነው መሰረቱ ነው ስለዚህ የሷ መሰረቶቿ የተቀደሱ ተራሮች ናቸው ሲባል የተለዩ ከአይዛብ የተለዩ እግዚአብሔር የከበረባቸው እግዚአብሔርን ያከበሩ በተራራ የተመሰሉ ተራራ ሲወጡበት ሁሉም ነገር ከተማውን ያሳያል ግጫውን ሸለቆን ሁሉ ያሳያል ደስ ያሰኛል እነዚህም ተራራ ተብለው የተገለጡ ከአዳም ጀምሮ የሷ ዘር የመጣባቸው ተላላቁ አባቶች ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እስከ 17 ላይ የተዘረዘሩ አባቶች ሲሆኑ በዋናነት ግን እዚህ ላይ ገልጠን የምንነግራቸው አብርሃም ይስሐቅ ያዕቆብ ከዛ ደግሞ ዳዊት ሰሎሞን ከዛ ነያቂ እነዚህ ተራራ ተብለው ተገልጠዋል በዋናነት እዚያ ያሉት ሁሉንም ነው ምን ቆጥራቸው የሷን የዘራረግ ደጋጉና አባቶችን ማቴዎስ እንደቆጠረልን እነሱ ተራራ ይባላሉ ግን ከነዚህ ደግሞ ለይት አድርጎ ልጅ ሆይ አይደል ያላት ነብዩ እግዚአብሔር ዳዊት መዝሙር 44 ላይ ልጅ ሆይ ስሚ ብሏታልና ተራራ የተባለ ዳዊት ነው ተራራ የተባሉ እነ ሰሎሞን ናቸው ተራራ ተብሎ የተገለጡት እነ አብርሃም እነ ይስሐቅ እነ ያዕቆብ ናቸው ተራራ ተብሎ የተገለጡት እነ እሴይ ናቸው ለምን ተራራ አላቸው ከተባለ ተራራ ከሌሎቹ ከሸለቆ ከማንኛውም ሁሉ ወጣ ያለ የተለየ ለሰዎች ሁሉ የሚወዱት ነገስታት ሁሉ ቤት ለመስራት ተራራን ይመርጡ ነበር በድሮ ዘመን ተራራ ብሎ እነዚህን አብርሃም ይስሐቅ ያዕቆብ እነ ዳዊት እነ ሰሎሞን እነ እሴይን ሲገልጣቸው ደግሞ በንጽህናቸው በቅድስናቸው ከሰው የተለየ ስለሆነ ተራራ ከሌላው ቦታ ሁሉ የተለየ ነው አለ ከፍ ብሎ ይታያል እነሱም በንጽህናቸው በቅድስናቸው ለእግዚአብሔር ይታዩ እግዚአብሔር ያያቸው እግዚአብሔርን ያከበሩ እግዚአብሔርም በእነሱ የተከበረ ማለት ነው እና በቤታቸው ሁሉ ያደረ ባርኳቸዋል አብርሃምን ብንወስ በቤቱ ስላሴ ያደረው ባርከውታል ይስሐቅንም ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ በዛህላለው ብሎ ለአባቱ ለአብርሃም እንደማለለት ሁሉ እግዚአብሔር ምሎለታል ለያዕቆብንም ብንወስ አንተ ከሰውም ከእግዚአብሔርም ጋር ታግላ አሸንፋልና ስምህ ስካውን በኋላ እስራኤል ይባል እንጂ ያዕቆብ አይባልም ያዕቆብ ማለት አሰናካይ ማለት ስለሆነ እስራኤል ይባል ተብሎ ስሙ የተሰየመለት ዳዊትም እንደ ልብ ያለው እግዚአብሔር ሰሎሞንም እንዳንተ ያለ ካንተም በፊት ካንተም በኋላ ይልም ብሎ የተናገረለት እሴይም ከእሴይ ስር በትር ተወጣለች ተብሎ የተናገረላቸው እኒህ ደጋጉ አባቶች ምን ተብሏል ማለት ነው ተራራ ከሌላው ቦታ ከፍ ያለ ሰዎች ሁሉ ተራራ ላይ ሲወጡ ሌላውን ያያሉ እመቤታችን ከነዚህ ከተቀደሱት كنا أبراهام بترارا كتمسلوت كنا أبراهام كنا إيسا كنا يعقوب كنا إسحاق كنا داوود كنا ياكيم يتولدش ناتنجي لإخزاير كالتجبو كات يتنيوج إخزاير درس كالاسنيوت دنياچون بهات يتكشر رصبو يتولدش አይደለችም ስለዚህ መሰረቶቿ የተቀደሱ ምንድናቸው አላችሁ ተራራ ናቸው ስሩ ቅዱስ ከሆነ ፍሬውም ቅዱስ ነው አይደል ያለን ቅዱስ ጳውሎስ የሷን ንጽህና ለማጉላት ወላጆቿን ይጠቅስልናል ነብይ እግዚአብሔር ዳዊትምና በዚያ ይይዞም መሰረታታ ያስተዳድባር ቅዱሳን ያብድሩን እግዚአብሔር ላናቅጸጽ ይሁን እነዚህ እንደውም እግዚአብሔር ከሌላ ሁሉ የመረጣቸው ናቸው ይላልኩ እነዚህ ተራሮች ብሎ ይገለጣቸው እና አብርሃም እና ኢሳቅ እና ያዕቆብ እና ዳዊት እግዚአብሔር እጅግ ይወዳቸዋል ከሌላ ሁሉ ዳውም ሊቁ እንዲላል ተፈጸመ ተስፋው በማርያም ድንግል ወበቀራኒው ተተከለ መድኃኒት መስቀል ያበው ተስፋ የነ አብርሃም የነ ኢሳቅ የነ ያዕቆብ የነ ዳዊት የነ አዳምም የሉልችም የነ ኖህ የነ ሴም የደጋጉ አባቶች ሁሉ ተስፋቸው የተፈጸመ በድንግል ማርያም ነው ይላል ድንግል ማርያም ጌታችን ኢየሱስ ክርስቶስን ስትወልድ የድነታቸው ተስፋ ተፈጸመና መድኃኒት መስቀልም በቀራኒው ተተከለ ብሎ መስቀል ለመተከሉ ክርስቶስ ለመወለዱ የነቢያ ያባው ተስፋ የነቢያት ትንቢት ለመፈጸሙ እመቤታችን ተወልዳ ጌታን በመወለዷ ስለሆነ በመያባው ተስፋ በድንግል ማርያም ተፈጸመ ብሎ ተናግሮለታልና እግዚአብሔርን ያከበሩ እግዚአብሔር የከበረባቸው ነው ለማለት ነው መልካም ሌላው እመቤታችን ተጸንሳሳለች ስታደርጋቸው የነበሩ ታምራቶች ብዙ ነበሩና እነዛን ታምራቶች ብንመለከት ማጠቃለያ ጥያቄያችንን እናድርገው መልካም እንግዲህ እመቤታችን በማይጸን ሳለች ታምራት እንደምታደርግ ነገረ ማርያም የተባለ ቤተክርስቲያናችን መጽሐፍ ላይ ተጽፎ አለ ሔዋን ያቄምናና ጸሎታቸው ተፈጽሞ እመቤታችን ከተጸነሰች በኋላ እንደ የሐና ጎረቢት ነበረቻት ይላል ነገረ ማርያሙ አንድ አይና የነበረች አንድ አይኗ የጠፋ ማለት ነውና ሐናን ስተያት እንግዲህ ጽንስ ሲጸነስ ሆድ የገፋ ይሄዳል ከንፈር ያራል እና ጡት ደግሞ ይጣቁራል ይላሉ አባቶቻችንና ከንፈርሽ አራራ ጡትሽ ጠቆረ ሆድሽም እየገፋ ነው እንዶ እግዚአብሔር ጎበኘሽ መሰለኝ ብላ ሆዷን ዳሰሰቻት የሐናን ሆድ ዳሰሰችና ሰው የፈለገው የነካው ነገር ፊቱን መንካት የተለመደ ነውና አስባ አይደለም የነካቸው እሷ ጎበኘሽ መሰለኝ ብላ መጽነሷን ለማረጋገጥ ነው ሆዷን ይዳሰሰች አይኗን በትነካው አይኗ አበራ በዚህ ጊዜ ተደነቀች ጎረቤት ሁሉ ሰማ ሐና ደግ ልጅ እንደጸነሰች ታወቀ ከዚህ በኋላ ሳምናስ ወልደ ጦሪቅ ይባላል ያና ያጎቷ ልጅ ነበረ ነገረ ማርያም ላይ ተጽፏል ይሄም ሞተ ሐና ያጎቷ ልጅ ስለሆነ ልታለቅስ ወደ ለእሶ ቦታ ሄደች ባልጋ ላይ አድርገው እየተላቀሱ ደረሰች ሐና እየዞረች ባልጋው አስከሬኑን እየዞረች ስታለቅስ የሐና ጥላ ቢያርፍበት አፈፈሎ ተነሳ ያ የሞተው ሰው ተነስቶ ምን አለ ኦ አሚውቱ ለዘገብረ ሰማየ ወምድረ ሰማይና ምድሩን ለፈጠረው ለኢየሱስ ክርስቶስ አያቱ የሆንሽ ሐና ወይ ብጽት ነሽ ካንቺ ምትወለደ ዓለሙን የሚያድነው ኢየሱስ ክርስቶስ ከሷ ይወለዳል ብሎ እንደውም አስቀድሞ ህልም የሚተረጉም ሰው መተርጎም አጥቶት የነበረውን ተርጉሞላቸው ነው ያረፈው አሁን ሞት አስነስታለች ሞቱን አስነስታ ምን ብላለች ማለት ነው በማይጸኑና ያ የሚያደርገው እንግዲህ እመቤታችን በማይጸኑ አስላለች እመቤታችን ጥላ ሲያርፍበት ነው መልአኩ እንደተናገረ ሁሉ ላናና ለኢያቄም የሚወልዷት ልጅ አምላክን የምትወልድናት ብሎ እንደነገራቸው ሁሉ የሞተውም ሰው ተነስቶ አምላክ እንደምትወልድ ተናግሮላቸው ተመልሶ አርፏልና ገና በማይጸን ሳለች ነው እመቤታችን ታምር ማድረግ ጀመረችው ከተወለደች በኋላማ ቆጥረን አንጨርሰው በየለቱ ታምራት ታደርግ ነበር እና እመቤታችን እንኳን እሷ ቀርቶ ሌሎችም ቅዱሳን ታምራት ያደርጋሉ እና ቅዱስ ጳውሎስ እና ቅዱስ ጴጥሮስ ሞት አስነስተዋል የእመቤታችን ክብር ደግሞ ከጌታ ክብር ቀጥሎ እሷ ነው ለምን የጌታ እናት ስለሆነች እነሱ በረዲት ነው የሚያድርባቸው ቅዱሳን ሁሉ በረዲት ነው የሚያድርበት በኩነት አይደለም የሚያድርበት እሷ ግን 9 ወር ከ5 ቀን በማይጸኑ አድሯል እስማ መላከ ነሳት በላይ ወጡ ይላል በዕብራውያን መልእክት አረ ቅዱስ ጳውሎስ ምዕራፍ 12 ቁጥር 19 ላይ እግዚአብሔር የሚያቃጥል እሳት ነው ስለዚህ የሚያቃጥለውን እሳት እኮ ጸነሰችው ያዋያ በነበለዋሉ የደንገጻ በቃሉ ሚለን ቅዱስ ያሬድን እኮ ነው እሳትነቷ አላቃጠላትም አምላክን ወልዳ ሳለች ቃሉም አላስ ደነገጣትም እንድትችለው በፈቃዱ እንድትችለው ስላደረጋት እናሁ እዚያስ ያስተበጽኦኒ ኩሉ ትውልድ ከንግዲ ወዲህ ትውልድ ሁሉ በጽት ይሉኛል ስመ ገብረ ሊተ ኃይለ አብያተ ታላላቅ ታምራትን በኔ ላይ አድርባልና በቃ ገለጠችው ታላላቅ ታምራት ምንድነው ታላላቅ ታምራው በድንግልና ጸንሶ በድንግልና እንዲወልዱ መሆን በእቱም ድንግልና ሳለች ወተት ማስገኘት በቃ ይትልቁ ታምር ስለሆነ ትልልቅ ታምራት አድርጎልኛል ብላ እሷም ገልጧለችና ታላቅ ታምር የሚባለው ለሚታችን በድንግልና ጸንሶ በድንግልና መውለድ ነው በማይጸን ሳለችም ታምራት አድርጋለች ዛሬም ታድርጋለች ለማለት ነው ስለመቤታችን ጽንሰቷን አስመልክተው ብዙ ሐሳቦችን ማብራሪያ አድርገውልናል ከልብ እናመሰግናለን በማማ ሚዲያ እንዲሁም በተመልካቾቻችን ስም ማለት ነው እንግዲህ ውድ አድማሽ ተመልካቾቻችን የዛሬውን የጥያቄዎቻችሁ መልሶች መራሃ ግብራችን የመቤታችንን ጽንሰት አስመልክቶ ከመመራችን ጋር ሰፋ ያለ ማብራሪያ ያደረጉ ቆይታ አድርገናል በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን